አስማዜማ በክራሩ ጅማት የሚነደፈው ጣቶች ይዝለሉ ያሽብሽቡ አድማጭ ይሰብስቡ ሙዚቃን አንስተህ ጣለው በሙዚቃ የፈዘዘው ይንቃ የተኛው ይቀስቀስ ሽከርካሪ ደንስ ዘፈን ባክህን አንቺ ልጅ ገላግለኝ እንካ ባረክራር ተቀበለኝ ግጥም ዘፈን ስለ ፍቅር እንጂ ስምኝና እኔ ደመጥምጥሽ የሰው ስጋር ምኖ ጨርሽ እንዳሉትሽ እንካ ስለ ኑሮ ተክዝ ግጥም ይዘህ ወዳጅ ማለት ብለህ ወዳጅ ማለት በሞት በሕይወት በኑሮ ነፍስና ስጋ ነው የሚጨነቅ አብሮ ለውጠው ዜማ አጉረምር ማቅራራ የሚረው ጠይቁ ሚሄደው ይጠራ ጥቂት ሞቅ ይበል ይፈራ ይርበርበድ ይራድ ሰውነቱ ይራድ ባሎኒው ጀግና ይሰብሰብ ከደጅሽ ለምንና ቁስሉን ጠባሳውን ይዘ አምጣው ጦርነቱን በዜማ ለውጠ የፍቅር ጋብቻ ድግሱ ተሰርቶ በአይናችን ላይ ይምጣ ቀርቦ ተሰናድቶ አምጣው የጠፋውን አምጣው ያለቀውን አምጣው የሄደውን መልሰው ጊዜውን ይታይ መስታወቱ ጣትህ ይወልውለው ያሳየኝ ጅማቱ ላላፊ ላግዳሚው ከመንገድ ላይ ሆነ ይሰማ ቅኝትህ የሚስረቀረቀው ድምፅ ብዙ ይሂድ እያጀበ ዘመድን ሙዚቃን አስተምር ትርጉሙን አስረዳ የሰው ስሜት ዘረፍ ሐሳብን አስቀደ ሂድ ወደ በረሃ ግባ ወደ ጫካ የዶር አውሬ ስማ ሲጨፍር ሲያስካካ ወጭ የሚሉትን ቋንቋቸው ልቀን ዜማቸው በክራር በድምፅ ይተርጉም ቢራቢሮቹ መልእክትህን ይዘው ንፋስ ይውሰዳቸው ለሁሉም ያሰሙ የክራርን ዜማ ሙዚቃን ለሚውድ ጥበብ ለተጠማ ዝፈን ይሰማሃል እንጨትና ዛፍ ሳሮች ሲታጠፉ ቅጠሎች ሲረግፉ ከሳከሱ አንተን ሲሰሙ ነው ጩኻ መግሳቸው ዘፈን ይሰማሉ መስማት የማይችሉት የማይናገሩት የማያስተውሉት የማያራቀቁት አስተዋሽ አጣጣም ጆሮ የሌላቸው ልባቸው ተነክቶ በገደል ማምንቶ ያስተጋቡልሃል ዘፈን ይሰማሉ የቅኔ እጅ ጠባብ ዜማ ቁጣ ለብሰህ ተጫወት እባክህ በምታውቀው ቋንቋ ተናገር አደራ ስሜት ለመቀስቀስ መንፈስ ስታበራ አደራ ይገለጥ የሙዚቃው ቦታ ይዳሰስ ይጨበጥ ድምፁ በጸጥታ ዘፈን ባለክራር ገጣሚ ገብረ ክርስቶስ ደስታ